ይሄ ቤተ መጻሕፍት የተቋቋመው በ1956 ዓመተ ምህረት በኃይለ ሥላሴ ዘመነ መንግስት ሲሆን ለ2 ዓመታት አገልግሎት እየሰጠ ይገኛል። ቤተ መጻሕፍቱ በዓመት አገልግሎት የሚሰጠው በ40,000 ያህል አንባቢያን ይስተናገዳል። አብዛኛው ተጠቃሚዎች ተማሪዎች፣ ሰራተኞች እና የአካባቢው አጠቃላይ ህዝብ በሙሉ ይስተናገድበታል። በቤተ መጽሐፍት ውስጥ የሚገኙት መጽሐፎች ወደ 10,000 ገደማ ያህል ይሆናል። ቤተ መጽሐፍቱ የሚገኘው በህዝብ አደረጃጀት ባህል ማህበራዊ ጉዳይ ቢሮ ስር ይገኛል። የህዝብ ቤተ መጽሐፍት ተጠቃሚዎች የሀረርን ህዝብ ታሪክ ለማወቅ ሲፈልጉ የሚጠይቁትን መጽሐፍ እነዚህ አይነቶችን ለመስጠት ይጠቀማሉ። እንግሊዝኛ ዲክሽነሪ ለመጠቀም ለሚመጡት ተማሪዎች ደግሞ ዲክሽነሪ ለመስጠት በዚህ መልኩ ይጠቀማሉ። ተማሪዎች በሞዴል ጥያቄ ለመስራት በሚፈልጉበት ሰዓት የሚጠይቁን መጽሐፍ አይነት በመስጠት ይገለገላሉ።